Right, خد تاع كمل تاني كمل تاني سينا سينا جوز ديس كذا لسه ريليس كموه جبو جبو زاري بزوج تاتين يا Alright, come on. Gabu nji. So we don't have to start mknatum ski gabu gabu sena. Yes, Rab in the house. Yasmin in the house. Everybody's. So we gotta. We'll talk about little thing today. I mean, the. About flag, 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 flag. Like we say. My bandra, my bandra, my bandra. Alabati, alabati, my bandra, bandra. Thousands of people are murdered by Wayani. We are talking about bandra, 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 bandra. And then alaba, alaba, my flag, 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 flag. No, I don't think. This is not the time about for bandra, and I don't have any problem, but it's not bandra time. ባንድራ ጊዜ ነው አሁን የምናወራው ያለ ነው በሚል እንትን ነው በወያኔ ታጣቂ ህዝባችን ቀን ከሌሊት እንዲህ እየተገደለ ባንድራ አሁን ባንድራ የት ልታቆሙ ነው ሀገሯ ተሽጣለች መሬት ራሱ የለም የት ልታቆሙ ነው ባንድራ እስኪ ቴልሚ ኖ ኖ አሚን ቁም ነገር ባንድራ የት ልታቆሙ ነው ሀገር እኮ ተሽጣለች እኮ ዩ ዶንት ሃቭ ላንድ ኢንቨስተር እየተባለ አረብ ህንድ ቻይና ናይጄሪያ ቬንዙዌላ አሜሪካን ዌስተርኖች ናቸው ስለ ባንድራ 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 ማይ ፍላግ ፍላግ አላባት ይያል ስማ ልንገር ሌሚ ቴል ጋይስ ዲስ አኒ የሱዳን ባንድራ የጅቡቲ ባንድራ የዩጋንዳ ባንድራ የኬንያ ባንድራ የታንዛኒያ ባንድራ ይዞ ወጥቶ ከኔ ጋር ወያኔ ስታፕ ጄኖሳይድ ወያኔ ስታፕ ጄኖሳይድ ጄኖሳይድ ኪሊንግ ካለ አይ ዶንት በት ባንድራ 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 ዊ አር ሴይን ባንድራ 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 ኢትስ ናት አባውት ባንድራ ወንድሞቻችን እያለቁ ወያኔ ብዙ ነገር ዩዝ ሊያደርግ ይችላል ኦል ዘ ታይም እኔ አይ ሚን ወያኔ እንዴ መለስ ዜናዊ ባንድራ ጨርቅ ነው ሲል የነበረ ሰው ነው ዛሬ እነሱ መልሰው የታለ ባንድራ የባንድራ ቀን የሚሉት ማለት ነው ያ ጋይስ ዌክ አፕ ስቲል ምንም ዌክ አፕ ባንድራ ጨርቅ ነው ሲል የነበረ አይደል እንዴ ግን ዛሬ የት አለ ባንድራ ብለው በዚህ ከችልልሃል ማለት ነው አሁን እንደው ማን ይሙትና ስለ ባንድራና ስለ ምኒልክ ስለ ምናምን ምናወራ ጊዜ ነው ኖ ጨዋታችን ስለ እያለቁ ጄኖሳይድ በዚህ ሰዓት እስኪ ሪመምበር እስኪ እናስብ
እስረኞቹ ሲ ቲንክ አባውት ኢት በአሁን ጊዜ ምን ውስጥ እንዳሉ ከወያኔ እስር ቤት ጥይት ይሻላል። ጥይት እኮ ኢን ትሪ ሰከንድ ትሞታል። ቡም ይጋል ቶርቸር እየሆኑ ያሉት ማለት ነው በእነዚህ ኤቭሎች። እስኪ ቲንክ አባውት ኢት እናስብ እስኪ ቱ ምነት በአሁን ሰዓት እስር ቤት ያሉት እነ በቀለ ገርባ እነ ለሊሳ እነ ስንትና ስንቱ እነ ጄኔራሉ እነ ኮሎኔሉ በአሁን ሰዓት እስር ቤት ትንፋሽ የላቸው ትንፋሽ የላቸው የሚተነፍሱበት ኤድ የላቸው። ስለ ባንዲራ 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 ወያኔዎች ዊቶክን አባውት ባንዲራ አንተ ምን ጨነቀ? ቁጭ ብለን ነው እንዲህ ሶፋችን ላይ ስለ ባንዲራ የምናወራው። ገብተናና አታቅማ እስር ቤቱ ምኑ ምኑ ምን እንደሆነ አታቅ። ይሄ የወያኔ ስራ ነው፣ ቬሪ የወያኔ ስራ ነው፣ 100% ወይ ዜ ካም ባይ ኤኒ ሚንስ። ወያኔ ማለት እኮ መስጊድ ሞስክ ውስጥ ሄዶ እኮ ቦምብ ሲያፈነዳ የነበረ እኮ ነው። ኢትዮጵያ ውስጥ ቦምብ የሚያፈነዱት እኮ ነው። ቸርች ውስጥ ሄደው እኮ ቸርችን የሚያቃጥሉ ሰዎች እኮ ናቸው። ኤቭ ቦምብ እኮ የሚያፈነዱ ሰዎች እኮ ናቸው። አሁን አሳይ አንዷ አምሃራ ፈርስት ብላ መጣች መጣ ወይ ደግሞ መጣች ልበላችሁ ስክሪን ካፕቸር ነው የማደርገው። አንዳንዴ አምሃራ ፈረስት ብላ እኔ ደግሞ ምን ትለኛለች? አንተ የአማራ ተላላኪ ነህ ትለኛለች። እንዲህ አይነት ሰዎች ናቸው። አስወረጋት ብላች ጀስት ሪድ ዴር ኮመንት አሚን ላይክ ኢሞሽናል ሆናችሁ ብቻ እንትን ሳይሆን ቲንክ አባውት ወያኔ በጣም እኮ አሁን አንድ ነበረች የጀዋር እናት ነኝ ብላ እዚህ ፌስቡክ ላይ ብር ተከፍሏት ታውዘንድ ኦፍ ብር እኮ ተከፍሎ ስፔንድ ተደርጎበት እኮ ነው። እንዲህ አይነት ሁላ የወደቁ ሰዎች የጀዋር እናት ነኝ ምናምን ብላ ሰምታችኋል እናንተ ሁላ። በጣም ይሄ ሁላ ወደ ታች የወረዱ ሰዎች ናቸው እነዚህ ሰዎች። የጀዋር እናት ነኝ ብላ እኮ አታፍርምና እኮ እና ስለ ባንዲራ አሁን አይደለም፣ ህዝቡ ነው ፈራጁ፣ ህዝቡ ነው። እኔና ያንተ አይደለም እየነገርኩ ነው። ፍርድ የሚሰጠው ህዝቡ ነው እንጂ እኔ እናንተ አይደለም። ፖለቲካሊ ኮሬክት ላልሆን ይችላል። አምና ፖለቲሽያን እየነገርኩ ነው። እኔ አንድ ሰው ነኝ። ማን ነኝ? ነዚር ነኝ። አምና ፖለቲሽያን አምና ፖለቲሽያን በል እንደ አንድ ሰው ህዝቤ እንዲህ ሲያልቅ ጭንቅላቴ ቴረር ሆኖ ቀን ቀለሊት እንቅልፍ አጥቼ ህፃናት በጥይት በመትሬስ ጥይት እንዴት እንደተቦደሰ በትግሬ ማለት ነው፣ በትግሬ አጋዚ። እነዚህ ከህዝብ ያልተወለዱ የማይመስሉ ሰይጣኖች። እኔ አምሹር ገለው የሰው ስጋ እንደሚበሉ አምሹር እነዚህ ሰዎች። ኦልራይት እና እስኪ ሰከን በሉ፣ ሰከን። ያ ሙዚቃ እኮ ለእኛው ለሁላችንም እኮ ነው፣ ለአጋዚም ለሁላችንም። ህዝባችን ላይ ሌላ አጋዚ እየሆንን ነው እኛ ራሳችን። ሰከን በሉ እስኪ።
اوكي بمحل لاسكي عند سلا باملا دوي امين سلا ام سوري سلا هاي لما رام دس سالين اسكي عند انت لدولنا عندي كوين الو ايش باك واتس جوين اون اسكي سلا ابا ملا امين سلا هايلا مارام دسالين اتش دي سلا اتش دي من تلال اسكي نغيرن عندي كوي هايلا مريم تو بنا هايلا مريم تو تني هايلا مريم ما زن جمر يالو اني اندوم كساودي كتملسو السوج عندو يمسلينيال ምክንያቱም እስካሁን የት ጠፋ? የሰውዬ ሳውዲ አረቢያ ነበር ማለት ነው፣ እና ሰሞኑን እንሰማለን ማለት ነው። አንዱ አቢዩዝድ የሆነ ሰው ነው ማለት ነው። እኔ እሱ እሱ እኮ ሰልፍ ሊወጣለት የሚገባው ነው፣ ግን ጥሪ ለምን እንደማያቀብር አይገባም። አሚን ስለ ለሀይለ ማርያም ደሳለኝ ሰላማዊ ሰልፍ እንወጣለን የሚል ግምት አለ? እንዲህ እንዲህ ነው አላለም። እንደዚህ አቢዩዝ እደረጋለሁ ወይም ማታ ማታም ሊገረፍ ይችላል። ምክንያቱም በጣም ተደነባብሯል። የሚያወራው ነገር ሁሉ ግራ የሚያጋባ ነገር ነው። እሱን ተዉት፣ ይህን እንደ መሪም አትቁጠሩት። እኔ ሰው እሱ ህሊና ቢኖረው ኢሚዲየትሊ ዲዛይን ማድረግ አለበት። እውነቴ ነው፣ መተማ እውነቴ ከልቤ ነው። አይ ምን መናቂ አይደለም። ምክንያቱም አውቶሪቲ ሲባል ዲፋክቶ ፓወር ሊኖር ይገባል። ዝም ብሎ መቀለጃ ስትሆን ሀብቱ ሪዛይን ሰምሃው ብዙ ስራ አለ ለሱ የሚሆን ኢትዮጵያ ውስጥ ብዙ ብዙ የኮብል ድንጋይ ማስተባበሪያ ጽሕፈት ቤት አለ። አንዱን ሊመራ ይችላል። በደቡብ የሚካሄደውን የኮብል ድንጋይ ምንጣፍ ቢከታተል ይሻለዋል። ምን አጨቃጨው ከነኝ ሰዎች ጋር All right. ወደ ሌላ ፖይንት ደግሞ እኔ ለሀይለ ማርያም ደሳለኝ ሰላማዊ ሰልፍ ልንወጣ ነው። ለይችዲ እኔ የምሬን ነው የምላችሁ። እኔ አልዋሽ፣ እዛ ሀገር ውስጥ ለታሰሩት እስረኞች ማን እንደሚያሳዝነኝ ታውቃላችሁ? ማን ይመስላችኋል? አሁን እነ በቀለ ገርባ እነ ኮሎኔሉ ብዙ ታውዘንድ ታውዘንድ ኦፍት ከታሰሩት፣ እኔ በጣም የሚያሳዝነኝ ሀይለ ማርያም ደሳለኝ እስረኛው። እኔ ኤችዲ ነው የሚያሳዝነኝ ከሁሉም ማለት ነው። ሀይለ ማርያም ደሳለኝ ነው እኔ በጣም እኔ እሱ ነው የሚያሳዝነኝ ኤችዲ እና በተቻለ በኢሮፕም ያላችሁ ልጆች ኤዥያም፣ ኢስራኤል፣ ጀሩሳሌም ያላችሁ አሜሪካ፣ በየስቴቱ ሰላም ፍሪ ሀይለ ማርያም ደሳለኝ እያላችሁ ይሄንም ፊት ያየ እንደው አሁን እስኪ ማን ይሙትና ይሄንም ፊት ያየ ይሄንም ፊት ያየ ዩት ዩትማ አሁን ይህ ሰውዬ ሰላማዊ ሰልፍ ብንወጣለት ይህንም ፊት እያየን አሁን ሰላማዊ ሰልፍ ብንወጣለት እንደው እስኪ ፍሪ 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 ሀይለ ማርያም ደሳለኝ ይበሉ እስኪ አንዴ። ፍሪ ሀይለ ማርያም ደሳለኝ እባክዎት። ፍሪ ሀይለ ማርያም ደሳለኝ እስር ቤት እኮ ነው ያለው እስኪ። እኔ ከእስረኞች ውስጥ እሱ ነው
በጣም የሚያሳዝነኝ ይሄ አይን የበግ ነው። እዚ ሌፍት ሳይድ ይሄ አይኑ የበግ ነው። እቺ ደግሞ ሙልጭ ሙልጭ እያለች እንትን ትላለች፣ አይኑ ማለት ነው። እቺ የበግ ናት። እንዳውም ትክክለኛ ያለችው እሷ ናት፣ ግን አታይም። ፍሪ ኃይለ ማርያም ደሳለኝ ፍሪ ኃይለ ማርያም ደሳለኝ ፍሪ ኤችዲ እኔ በጣም የሚያሳዝን ነገር ነው። እዚህ ጋ ምን እንዳለ ቼክ እናድርግና ያው ኤኒዌይ ሰከን በሉ። ይሄ ባንዲራ ምናምን እያላችሁ ወያኔዎች ማለት ነው፣ የወያኔ ተላላኪዎች ህዝቡን ለማደናገፍ ባንዲራ ባንዲራ የምትሉት ነገር እዛው ባንዲራችሁን ቤት ውስጥ ህዝብ ነው የሚፈርደው ሁሉንም ነገር፣ ባንዲራችሁን ለራሳችሁ። እንዳውም ይሄ ስለ ባንዲራ ነገር አይ ዶንት ኖ በቃ የመጨረሻ በላችሁ እንትናችሁ። ባንዲራ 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 አሁን እያለቀ ያለው ባንዲራ ሀገር ሲኖረ ነው። እስኪ ቆይ እዚህ ጋር የተከበራችሁ በዘጠኙም የሀገራችን ክልሎች የምትገኙ ብሔሮችና ብሔረሰቦች፣ የተከበራችሁ የአዲስ አበባና የድሬዳዋ ከተማ ነዋሪዎች፣ በመካከላችን አንዴ ያው ጋብዣችሁ እቺን በመሀላ እንሄዳለን። እኔም አይ ሀቭ ቱ ጎ እቺን ለማለት ነው። ሆፕፉሊ ያ ጋይሳ የሀገራችን ህዝቦች በጣም ስለሚመቸኝ ነው ነገር። የተከበራችሁ በዘጠኙም የሀገራችን ክልሎች የምትገኙ ብሔሮችና ብሔረሰቦች፣ የተከበራችሁ የአዲስ አበባና የድሬዳዋ ከተማ ነዋሪዎች፣ በመካከላችን የተገኛችሁም ሆነ በውጭ ሀገር ሆናችሁ የተከበራችሁ ታይም ነው አንድ ላይ የሀዘናችን ተካፋይ የሆናችሁ ክቡራን የኢትዮጵያ ዲያስፖራ አባላት፣ የተከበራችሁ የሀገራችን አርሶ አደሮችና አርብቶ አደሮች፣ የተከበራችሁ የኢትዮጵያ ምሁራን፣ የዩኒቨርሲቲ መምህራን፣ ተመራማሪዎችና ተማሪዎች። አንድ ጊዜ ግን የተከበራችሁ አጋዚዎች ማለት ረስቷል። የተከበራችሁ አጋዚዎች ማለት ረስታል። እንደ የእሱ ልጅ ታልክ እንደሆን እንድትነግረው ነው ኔክስት ታይም። የተከበራችሁ የጎዳና ተዳዳሪ ወንድሞቻችንና እህቶቻችን፣ የተከበራችሁ የኢትዮጵያ ሴቶች፣ ህጻናት እና ወጣቶች፣ የተከበራችሁ አካል ጉዳተኞች፣ የተከበራችሁ አባት አርበኞችና ጡረተኞች፣ የተከበራችሁ መካከለኛና ከፍተኛ ባለሀብቶች እና የንግዱ ማህበረሰብ አባላትና ሰራተኞች፣ የተከበራችሁ የአነስተኛና ጥቃቅን ንግድና ማምረቻ ተቋማት ባለቤቶችና ሰራተኞች፣ የተከበራችሁ የአንደኛ እና ሁለተኛ ደረጃ ትምህርት ቤት መምህራንና ተማሪዎች፣ የተከበራችሁ የመንግስት ሰራተኞችና ኃላፊዎች፣ የተከበራችሁ በሰላማዊና ህጋዊ መንገድ የምትሰሩ የተቃዋሚ ፖለቲካ ፓርቲ አመራሮችና አባላት፣ ግን በዝርዝሩ ያልጠቀስኳችሁ ሌሎችም የኢትዮጵያ የህብረተሰብ ክፍሎች የዝርዝሩ ቅደም ተከተል ለማንበብ እንዲመች ካልሆነ በስተቀር ምንም ደረጃ የሌለው መሆኑን እያስገነዘብኩ ታላቁ መሪያችሁ የኢትዮጵያን ፎረም ፎር ፖለቲካል ሲቪሊቲ አድሚኖች፣ ሱፐር አድሚኖች፣ ተለዋጭ አባሎች፣ የተከበራችሁ በየሩሙ እየተንቀጨቀጫችሁ ሩሞችን ሎቢን የምታሳብዱ አጭበርባሪዎች፣ የተከበራችሁ የፓልቶክ አርበኞች፣ ማዕከላዊ ኮሚቴ አባላት፣ ተለዋጭ አባሎች እና ተለዋዋጮች፣ የተከበራችሁ የጎዳና ላይ ጫትቃሚዎች፣
በተለይም በዚህ ኑሮ ውድነት በዱቤ የተበከላችሁ የጫቱ ማህበረሰብ አባሎች የተከበራችሁ ከሳውዲ አረቢያና በህገወጥ መንገድ የሄዳችሁና የተመለሳችሁ ህገወጥ ተመላሾች የተከበራችሁ ኢትዮጵያኖችን ወደ ሳውዲ አረቢያ የምትሸጡ ዋና ዋና ደላሎችና ምክትል ደላሎች እኔ ይህ ሰውዬ ግን አብዷል እንደዚህ የተከበራችሁ እያለሁ አሁን እኮ የቀረ እኮ እንስሶችን እኮ መጥራት እኮ ነው እውነት ይህ ሰውዬ ጤና አለው ምንድን ነው ግን እኔ እኮ የቁጩ መስሎኝ ነበር የት ነው ይህን ግን ያለው የድሮ ነው አሁን ብሔረሰብ ላይ የተናገረው ነው እቤት ሁሉ ይስተኛሉ የተከበራችሁ የተከበረችው ሚስቴ የተከበራችሁ ልጆቼና የተከበረ ምግብና የተከበረ እንጀራና የተከበረ ወጥ እንድታቀርቡ በታላቅ ትህትና እጠይቃለሁ ምናምን የሚለው አሉ ሰውዬው አብዷል በእናታችሁ ስለዚህ ማን ጽፎ እንደሰጠው መመርመር አለበት እና ይሄ ሰውዬ ነው እንግዲህ አሁን ማንዴላ ሊቀብር የሚሄደው ሻምበል ቦታ ሳይሄዱ እና የተከበራችሁ ታዳሚዎች ፔቲሽን ፈርመን የተከበሩ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሮቻቸው ባጃጆች በማንዴላ ቀብር ላይ እንዳይገኙ በተከበረው ፍርድ ቤት እገዳ እንዲደረግባቸው የተከበረውን የኢትዮሲቪሊቲ ታዳሚዎች ጥሪ ያቀርባለሁ። በሉ ደንድ ምን ላብደ ስለሆነ በቃ ተውላችኋለሁ። ይሄ በሰው የለፍተላካላችሁ ፈትሉበት በቃ ዛሬ በሱ ላይ እናመሻለን። አዲስ አበባ አይወራ መቼም የተከበራችሁ ምናምን ሳታቃት ገርማ All right. I don't know what to say. I'm sorry, but I can't help. I cannot help. Any question before I leave? So I'm about to leave now. Ihe no ngiri. Yetakabbarachu. Man no sefo yisattaw no tiyake. የተከበራችሁ የጎዳና ተዳዳሪዎች የተከበራችሁ አጋዚዎች እንዴት ሳይል እንዴት እንዳለፈ ብቻ ፍተላ ታይም ነው በዚህ ላይ ሀሳብ ያላችሁ ልጆች አላችሁ ዋው ከላችሁ የጫቱ ማህበረሰብ አባሎች ፓርቲ አመራሮች እና ሰራተኞች ፊቱን ይውት ፊቱን ቱረተኞች እኔ ፊቱ ይመቸኛል ስለዚህ የተከበራችሁ መካከለኛና ከፍተኛ ባላክቶች የተከበራችሁ የኢትዮጵያ ሴቶች የተከበራችሁ እንዴ የተከበራችሁ የሀገራችን አርሶ አደሮችና አርብቶ አደሮች የተከበራችሁ የኢትዮጵያ ምሁራን የዩኒቨርሲቲ መምህራን ተመራማሪዎችና ተማሪዎች የተከበራችሁ የጎዳና ተዳዳሪ ወንድሞቻችንና እህቶቻችን የተከበራችሁ የኢትዮጵያ ሴቶች ህፃናት እና ወጣቶች የተከበራችሁ አካል ጉዳተኞች የተከበራችሁ አባት አርበኞችና ቱረተኞች የተከበራችሁ መካከለኛና ከፍተኛ ባላክቶች እና የንግዱ ማህበረሰብ እኔ ገለጥኩ አይደል ኖ ቆይ ጥያቄ አለኝ አንዴ ፍሪ ኃይለ ማርያም ደሳለኝ በሉ ፍሪ ኃይለ ማርያም ደሳለኝ እኔ የምሬን ነው የምላችሁ ከዛ ሁላ እስረኞች ማን ነው ይሄ የቁም እስረኛ ማለት ነው እሱ ነው የሚያሳዝነኝ ይሄ የቁም እስረኛው ማለት ነው እሱ ነው ፍሪ ኃይለ ፍሪ ኤችዲ አንዴስ እንዳውም እዚህ አትላንታ ላይ ሰላማዊ ሰልፍ ልንወጣለት ነው ሲኤንኤን ፊት እንትን ላይ ማለት ነው ፍሪ ኃይለ ማርያም ደሳለኝ ግን አያሳዝን ኦኬ የተከበራችሁ የአነስተኛና ጥቃቅን ንግድና ማምረቻ ተቋማት ባለቤቶችና ሰራተኞች የተከበራችሁ የአንደኛ እና ሁለተኛ ደረጃ ትምህርት ቤት መምህራንና ተማሪዎች የተከበራችሁ የመንግስት ሰራተኞችና ኃላፊዎች የተከበራችሁ በሰላማዊና ህጋዊ መንገድ የምትሰሩ የተቃዋሚ ፖለቲካ ፓርቲ አመራሮችና አባላት በዝርዝሩ ያልተከስኳችሁ ሌሎች የኢትዮጵያ የህብረተሰብ ክፍሎች
የዝርዝሩ ቅደም ተከተል ለማንበብ እንዲመች ካልሆነ በስተቀር ምንም ደረጃ የሌለው መሆኑን እያስገነዘብኩ ታላቁ መሪያችሁ የኢትዮጵያ ፎረም ፎር ፖለቲካል ሲቪሊቲ አድሚኖች፣ ሱፐር አድሚኖች፣ ተለዋጭ አባሎች፣ የተከበራችሁ በየሩሙ እየተንቀጨቀጫችሁ ሩሞችን ሎቢን የምታሳብዱ አጭበርባሪዎች፣ የተከበራችሁ የፓልቶክ አርበኞች፣ ማዕከላዊ ኮሚቴ አባላት፣ ተለዋጭ አባሎች እና ተለዋዋጮች፣ የተከበራችሁ የጎዳና ላይ ጫትቃሚዎች፣ በተለይም በዚህ ኑሮ ውድነት በዱቤ የተበከላችሁ የጫቱ ማህበረሰብ አባሎች፣ የተከበራችሁ ከሳውዲ አረቢያ እና በህገ ወጥ መንገድ የሄዳችሁና የተመለሳችሁ ህገ ወጥ ተመላሾች፣ የተከበራችሁ ኢትዮጵያኖችን ወደ ሳውዲ አረቢያ የምትሸጡ ዋና ዋና ደላሎች እና ምክትል ደላሎች፣ እኔ ይህ ሰውዬ ግን አብዷል። እንደዚህ የተከበራችሁ ያለው አሁን እኮ የቀረ እኮ እንስሶችን እኮ መጥራት እኮ ነው። እውነት ይህ ሰውዬ ጤና አለው ምንድን ነው? ግን እኔ እኮ የቁጩ መስሎ ነበር። የት ነው ይህን ግን ያለው? የድሮ ነው? አሁን ብሔር ብሔረሰብ ላይ የተናገረው ነው? እቤት ሁሉ ይስተኛሉ? የተከበራችሁ የተከበረሽው ሚስቴ፣ የተከበራችሁ ልጆቼና የተከበረ ምግብና የተከበረ እንጀራና የተከበረ ወጥ እንድታቀርቡ በታላቅ ትህትና እጠይቃለሁ ምናምን የሚለው አሉ። ሰውዬው አብዷል በእናታችሁ። ስለዚህ ማለም እንደሰጠው መመርመር አለበት። እና ይሄ ሰውዬ ነው እንግዲህ አሁን ማንዴላን ሊቀብር የሚሄደው ሻምበል ጉታ ሳይሄዱ። እና የተከበራችሁ ታዳሚዎች ፔቲሽን ፈርመን የተከበሩ ጠቅላይ ሚኒስትር እና ምክትል ጠቅላይ ሚኒስትሮቻቸው ባጃጆች በማንዴላ ቀብር ላይ እንዳይገኙ በተከበረው ፍርድ ቤት እገዳ እንዲደረግባቸው የተከበረውን የኢትዮ ሲቪሊቲ ታዳሚዎች ጥሪ ያቀርባለሁ። በሉ ደንድ ምን ላብድ ስሎ ኦኬ፣ የመጨረሻ ሀሳብ ነው። አቶ ኤችዲ ላይ ምን ይላሉ? ኃይለማርያም ተው በእናትህ፣ ኃይለማርያም ተውት። እኔ ለኃይለማርያም ማዘን ጀምሬያለሁ። እኔ እንደውም ከሳውዲ ከተመለሱት ሰዎች አንዱ ይመስለኛል እሱ። ምክንያቱም እስካሁን የት ጠፋ ሰውዬ? እና ሳውዲ አረቢያ ነበር ማለት ነው። እና ሰሞኑን እንሰማለን ማለት ነው። አንዱ አቢዩዝድ የሆነ ሰው ነው ማለት ነው። እኔ እሱ እኮ ሰልፍ ሊወጣለት የሚገባው ነው፣ ግን ጥሪ ለምን እንደማያቀብር አይገባኝም። እኔ አላለም እንደዚህ አቢዩዝ እደረጋለሁ ወይም ማታ ማታም ሊገረፍ ይችላል። ምክንያቱም በጣም ተደነባብሯል። የሚያወራው ነገር ሁሉ ግራ የሚያጋባ ነገር ነው። እሱን ተዉት፣ ይህን እንደ መሪም አትቁጠሩት። እኔ ሰው እሱን ህሊና ቢኖረው ኢሚዲየትሊ ሪዛይን ማድረግ አለበት። እውነቴ ነው መተማ፣ እውነቴ ከልቤ ነው። አይ ምን መናቂ አይደለም። ምክንያቱም አውቶሪቲ ሲባል ዲፋክቶ ፓወር ኖሪ ይገባል። ዝም ብሎ መቀለጃ ስትሆን ዩ ሀቭ ቱ ሪዛይን ሰምሃው። ብዙ ስራ አለ ለሱ የሚሆን ኢትዮጵያ ውስጥ ብዙ የኮብል ድንጋይ ማስተባበሪያ ጽሕፈት ቤት አለ። አንዱን ሊመራ ይችላል። በደቡብ የሚካሄደውን የኮብል ድንጋይ ምንጣፍ ቢከታተል ይሻለዋል። ምን አጨቃጨቀው ከነኝ ሰዎች ጋር? እሱን ተዉት፣ ይህን እንደ መሪም አትቁጠሩት። እኔ ሰው እሱን ህሊና ቢኖረው ኢሚዲየትሊ ዲዛይን ማድረግ አለበት። እውነቴ ነው መተማ፣ እውነቴ ከልቤ ነው። አይ ምን መናቂ አይደለም። ምክንያቱም አውቶሪቲ ሲባል ዲፋክቶ ፓወር ኖሪ ይገባል። ዝም ብሎ መቀለጃ ስትሆን ዩ ሀቭ ቱ ሪዛይን ሰምሃው። ብዙ ስራ አለ ለሱ የሚሆን ኢትዮጵያ ውስጥ ብዙ የኮብል ድንጋይ ማስተባበሪያ ጽሕፈት ቤት አለ። አንዱን ሊመራ ይችላል። በደቡብ የሚካሄደውን የኮብል ድንጋይ ምንጣፍ ቢከታተል ይሻለዋል። ምን አጨቃጨቀው ከነኝ ሰዎች ጋር? All right, guys. Have a great day.